በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን የሰሜን አሜሪካ አጉረ ስብከት ሊቃነ ጳጳሳት በወቅታዊ በሀገራችን በኢትዮጵያ ምዕራብ ወለጋ ግንቢ ወረዳ ዞን ቶሌ ቀበሌ በንጹሐን ዜጎች ላይ የተፈጸመውን አሰቃቂ ሁኔታ አስመልክቶ የተሰጠ የጋራ መግለጫ ሸኔ በጋራ ከመፋለም ውጪ አማራጭ እንደሌለ የአማራና የኦሮሚያ ክልል ርዕሰ መስተዳደሮች ገለጹ ከህወሀት ጋር ለሚደረገው ድርድር በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን ተሰየመ ደቀ መዛሙርቱን ያስመረቀው የዘዋይ ሀመራ ብርሃን ቅዱስ ገብርኤል መንፈሳዊ ኮሌጅ ስንክሳር ሰኔ 2021 አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ሰኔ 21 በዚች ለት የአዳምና የዘር ድህነት የተደረገባት አምላክ ነው ወለደች የእመቤታችን ቅድስት ድንግል ማርያም የታላቁ በዓል መታሰቢያና በአለም ሁሉ የቤተ ክርስቲያን መታነጽ መታሰቢያ ነው ከሁሉ አስቀድሞ ያቺ ቤተ ክርስቲያን ዘመን ብቻዋን ታነጸች የሆ ጳውሎስና ባርናባስ በአሕዛብ ውስጥ በሰበኩ ጊዜ ክብር ይግበውና በጌታችን በኢየሱስ ክርስቶስ አመኑ ከሰዎች ቤቶች በቀር ቅዱስ ቁርባንን የሚቀበሉባት ቤተ ክርስቲያን አልነበራቸውም ነበር ስለዚህም ወደ ጴጥሮስና ወደ ሐዋርያት ሁሉ ስለ ቤተ ክርስቲያን መታነጽ ጉዳይ እየለመኑ መልእክትን ላኩ ሐዋርያትም እንዲህ ብለው መለሱላቸው ክብር ይግበውና ያለ ጌታችን ፍቃድ እኛ ምንም አንሰራም ነገር ግን የምንሰራውን እስኪያስረዳን ድረስ ወደ እግዚአብሔር እየጸለዩና እየማለዱ እንደ ሱባኤ ይጾሙ ዘንድ ወደ ሃይማኖት የተመለሱ አዛብን እንዲም አዘዟቸው በሱባኤው ፍጻሜ ክብር ይግበውና ጌታችን ኢየሱስ ክርስቶስ ተገለጸላቸው ሐዋርያትንም ሁሉ ከያገራቸው እስከ ፊልጵዎስና በደመና ሰበሰባቸው ከእርሳቸውም ጋር ጳውሎስና በርናባስ ነበሩ ጌታችንም ባረካቸው እንዲሁም ብሎ ነገራቸው ይች ለት በእናቴ በማርያም ስም በአራቱ ማዘን አለም አቤተ ክርስቲያናትን እንድታንጹ የፈቀድ ናት ይህንን ብሎ ከከተማ በስተምስራቅ በኩል አወጣቸው የቤተ ቦታ መሰረቷን ወሰነላቸው ከነርሱም ጋር የእግዚአብሔር ሀይል ነበረ የቤተ ክርስቲያኑቱ ህንጻ እስከተፈጸመበት ድረስ ድንጋዮች በሐዋርያ ትጆች ውስጥ ይለመልሙ ነበር ጌታችን ኖያ ቅዱሳቷን አልባሷቷንም መሰውዋንም ማዘጋጀ ከዚህ በኋላ ጌታችን እጁን በጴጥሮስ ራስ ላይ ጭኖ በአራቱ ማዘን አለም ውስጥ አርሳይሮስ ብሎ ሾመው ይህም ሊቀ ጳጳስ ማለት ነው ለሐዋርያው አለቃ ጴጥሮስ ከጽንፍ እስከ ጽንፍ የጳጳሳት አለቃ ይሆን ዘንድ ይገባዋል እያሉ ሰማያውያን መላእክትም ምድራውያን ሰዎች ሶስት ጊዜ አሰምተው ተናገሩ ከዚህ በኋላ ጌታችን ሐዋርያ የቁርባን ቅዳሴ ስራት ያከናውኑ ዘንድ ለህዝቡም ስጋው ደሙን ያቀብሏቸው ዘንድ አዘዛቸው እንዲህም የሚል አለ ራሱ መድኃኒታችን ቀንድሶ ስጋውን ደሙን ለሐዋርያ ተቀበላቸው እንዲህም አላቸው በዚህ ቀን የጃቸውን ስራ እንዳይሰሩ ህዝቡን ሁሉ አዘዟቸው ይሆም በሰኔ ወር 21 ቀን ነው አለ ከዚህ በኋላ መድኃኒታችን ከርሳቸው ዘንድ በታላ ክብር ወደ ሰማያት አረገ ከዚያችም ቀን ጀምሮ አባቶቻችን ሐዋርያ በአለም ሁሉ ውስጥ አምላክን በወለደች በእመ ቤታችን ቅድስ ድንግል ማርያም ስም ቤተ ክርስቲያን የሚያሳንጹ ሆኑ በቂሳሪያ ሊቀ ጳጳስ በባስሌዎስ ዘመን እንዲሆነ በእመ ቤታችን ቅድስ ድንግል ማርያም ስም ቤተ በሰራ ጊዜ በውስጡ የእመ ቤታችን የማርያም ስል ይስልበት ዘንድ ሰሌዳ ፈለገ ሰዎችም በአንድ ባለጸጋ ዘንድ ስላለ አንድ መልካም ሰሌዳ ነገሩት ቅዱስ ባስሌዎስም ሰሌዳው እንዲሰጠው ወደ ባለጸጋው ላከ ባለጸጋው ይህ ሰሌዳ ለልጆቼ ነው እንጂ ፈቃደኛ አልሆነ ከዚህ አልፎ በመድፈር በእመቤታችን ቅዱስ ድንገር ማርያም ቤተክርስቲያን ላይ የስድብ ቃል ተናገረ ወዲያውንም በድንገት ወድቆ ሞተ ልጆቹም ፈሩ ያንን ሰሌዳ ከብዙ ወርቅና እንቆ ጋራ ወደ ቅዱስ ባስሌዎስ አምጥተው የአባታችን በደል ያቃልልልን ዘንድ ለመኑት ቅዱስ ባስሌዎስም ያንን ሰሌዳ ወስዶ የእመቤታችን ስል ይስልበት ዘንድ ለሰዓል ሰጠው መቤታችን ቅዱስ ድንግል ማርያም በሌሊት ራይ ለቅዱስ ዋስዶስ ተገለጸችለት ስሏን በዚህ ሰሌዳ ላይ እንዳይሳል ከለከለች ከአመፀኛ ሰው እጅ ወስዶታል ና እጅግም ያማረ የመቤታችን ስሏ የተሳለበት የሁለት ደናግል ስዕል የአንዲቱ በቀኝ የአንዲቱ በግራ ሆኖ የተሳለበት ቀይ ሰሌዳ ያለበት ቦታ ነገረችው ቅዱስ ባስሌዮስም መቤታችን ቅዱስ ድንግል ማርያም ወደ አመለከተችው ወደዚያ ቦታ ሄደ ያንንም ሰሌዳ አገኘው ወደዚያች ቤተ በታላቅ ደስታ መጣው ከዚህ በኋላ ዳግመኛ በአንድ ጣወት ቤት ሁለት ምስሶች እንዳሉ አስረዳችው እነርሱም አምጥቶ በመቅደሱ ፊት ለፊት እንዲያቆማቸው በላያቸው ስሏ እንዲያኖር አዘዘችው ቅዱስ ባስሌዎስም እነዚህ ምስሶች ያመጣቸው ዘንድ ሄደ መሰሪያኑም ሊከለክሉ ፈልጉ ጌታችን ኃይላቸው እንደመሰሰ እነዚያ መሰሶች አምጥቶ በቤተ መቅደሱ ፊት ለፊት አቆማቸው በላያቸውም የእመቤታችን ቤታችን ቅድስት ድንግል ማርያም ስዕሏን አስቀመጠ እግዚአብሔርም ከነዚህ መሰሶች በታች የውሃ ምንጭ አፈለቀ በውስጣም የሚታጠብ ሁሉ ካለበት ደቡብ ሁሉ የሚድን ሆነ እንዲሁም ከእመቤታችን ማርያም ስዕል በሽተኞች ሁሉ የሚፈውስ የዘይት ቅባት ፈሰሰ ይህ ሁሉ የሆነው የእመቤታችን ቅድስ ቅድስት ድንግል ማርያም ቤተክርስቲያን በከበረችበት በሰኔ ወር በ ቀን ነው በዚህም ቀን እንዲሆነ አንድ ሴት መጣ ተጠበች ወደውንም ሁሉ መኗ በለምጽ ተሸፈነ ቅዱስ ባስሌዮስ ወደ እርሷ አስቀርቦ በርሷ ላይ የሆነውን ጠየቃ ትርሷም የእቷ ባል እንደወደደችና እቷም በመርዝ ገላ እንዳገባችሁ ነገረችው ቅዱስ ባስሌዮስም ተላላቅ ሶስት ኃጢአቶች ሰራች ሰራሽ ግን ወደ እግዚአብሔር ንሳ ግቢ ምናልባት በደለሽን ይቅር እንደሆነ አላት በዚያም ጊዜ ምድር ተሰንጥቃ እንደ ዳታን ወጠቻት እርሷም የረከሰች ስትሆን ወደ ቤተ ክርስቲያን መግባት እኛ ሁላችን ክርስቲያኖች ወገኖች አምላክን ለወለደች ለእመ ቤታችን ለከበረች ድንግል ማርያም ለመታሰቢያ መንፈሳዊ ባልን ልናደርግ ይገባልና ስለ እርሷ ለአዳምና ለሁላችን ለልጆች ድህነት ሆኗልና ይህንን ባል ለማድረግ የሚተጋ የተመሰገነ ይሁን እርሷን ለመረጣትና ለወደደት በስጋም እንድትወልደው ላደረገ ለእግዚአብሔር ምስጋና ይሁን እኛንም በእርሷ በእመቤታችን ድንግል ማርያም አማላጅነት ይማረን በረከቷም ከኛ ጋራ ይኑር ለዘል አለሙ አሜን ሰኔ 21 ቀን የሚከበሩ አመታይ የቅዱሳን በዓላት እመቤታችን ቅድስ ድንግል ማርያም ቅድስት ቤተ ቅዱሳን ሐዋርያት ቅዱስ ጴጥሮስ ሊቀ ሐዋርያት ቅዱሳን ጳውሎስ በርናባስ ቅዱስ ቶማስ ሐዋርያ ቅዱስ ባስሌዎስ ዘቄ ቅዱስ ጢሞቴዎስ ዘምስር አባ ከላዲያኖስ ሊቀ ጳጳስ ወርሃዊ ባላት አበው ሳት። አቡነ መእመና ድንግል አቡነ አምደ ስላሴ አባ አሮን ሶሪያዊ አባ መትሪያኖስ ጻድቅ ጽድቄ እንደ ብርሃን ማዳኔም እንደሚበራ ፋና እስኪመጣ ድረስ ስለ ጽዮን ዝም አልልም ስለ ኢየሩሳሌምም ጸጥ አልልም አሕዛብ ጽድቅሽን ነገስታት ሁሉ ክብርሽን ያያሉ የእግዚአብሔር አፍ በሚጠራበት በአዲሱ ስም ትጠሪያለሽ በእግዚአብሔር እጅ የአማራ እጅ በአምላክሽምጅ የመንግስትሽን ዘውድ ትሆኛለሽ ትንቢተ ኢሳይያስ ምዕራፍ 62 ከቁጥር 1 እስከ 3 ወስባተ ለእግዚአብሔር ከህዋት ጋር ለሚደረገው ድርድር በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን ተሰየመ በሰሜኑ የሀገራችን ክፍል ያለውን ችግር ለመፍታት የሚከተለው የሰላም አማራጭ ሀገራዊ ጥቅምን በሚያስከብርና በአፍሪካ ህብረት አመቻችነት እንዲካሄድ መወሰኑን የብልጽግና ፓርቲ አስታውቋል የብልጽግና ፓርቲ ማዕከላዊ ኮሚቴ የሆኑት ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ እንደገለጹት እንደ ብልጽግና ችግሩን ለመፍታት ፓርቲውን የሚከተላቸውን የሰላም አማራጮች ህገ መንግስታዊነት ባከበረ ሀገራዊ ጥቅምን በሚያስከብር መልኩ በአፍሪካ ህብረት አመቻችነት እንዲካሄድ የፓርቲው ማዕከላዊ ኮሚቴ ና የስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል ብሏል በዚሁም መሰረት በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰሙን ለኢትዮጵያ ፕረስ ድርጅት የደረሰው መረጃ ያሳያል የቡርኑ አባላት የሚከተሉት ናቸው አቶ ደመቀ መኮንን ሰብሳቢ ዶክተር ጌዲዮን ጢሞቴዎስ አባል አቶ ተመስገን ጥሩነ አባል አምባሳደር ሀሰን አብዱል ቃድር አባል አምባሳደር ሬድዋን ሁሴን አባል ሌተናል ጀነራል ብርሃኑ በቀለ አባል ዶክተር ጌታቸው ጀንበር አባል ሆኖ መመረጣቸውን ፓርቲው ገልጿል መረጃው የኢትዮጵያ ፕረስ ድርጅት ነው ስምአብ ወወልድ ወመንፈስ ቅዱስ አዶ አምላክ አሜን በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን የሰሜን አሜሪካ አጉረ ስብከት ሊቃነጳ አጳሳት በውቅታዊ በሀገራችን በኢትዮጵያ ምዕራብ ወለጋ ግንቢ ወረዳ ዞን ቶሌ ቀበሌ በንጹሐን ዜጎች ላይ የተፈጸመውን አሰቃቂ ሁኔታ አስመልክቶ የተሰጠ የጋራ መግለጫ በጎቼ በተራሮች ሁሉ በረዘሙ ኮረፕቶች ሁሉ ላይ ተቀበዝብዟዋል በጎቼም በምድር ፊት ሁሉ ተበትነዋል የሚሻም የሚፈልግም አልነበረም ትንቢተ ህዝቅኤል ምዕራፍ 34 ቁጥር 6 ባለፉት ሶስት አመታት በተለያዩ የኢትዮጵያ ክልሎችና አሁን በሰኒወር ወር 2014 ዓም ምህረት ወለጋ ግንቢ ወረዳ ዞን ቶሌ ቀበሌ በኢትዮጵያ ንጹሃን ዜጎች ላይ የተፈጸመው እልቂት ስናይ በሀገራችን መንግስት አለ ወይ ቀጣይ ሁኔታ ምን ይሆን በማለት በየቀኑ በሀዘንና በለቅሶ እንድንኖር የሚያስገድድ ሆኗል እንደዚህ የልብ ስብራትና ሀዘን በበዛበት ወቅት ነበር እግዚአብሔር በህዝቅኤል ላይ አድሮ በጎቼ ተቀበዝብዟል በምድር ፊት ሁሉ ተበትኗል የሚሻም የለም የሚለውን የሀዘን መግለጫ በወቅቱ ለነበሩት መሪዎች ያስተላለፈው ዛሬም ይህ መልእክት በኢትዮጵያ በንጹሀን ኢትዮጵያንና ኢትዮጵያት ላይ እየደረሰ ያለውን ግፍና መከራ በሚመለከት የተላለፈ የትን ቃል እንደሆነ የሚመለከተው አካል ሊያስተውል ይገባል አገራችን ኢትዮጵያ ለረጅም ዘመናት በቆየው የነፃነት፣ የሰላም የፍቅርና የአንድነት ታሪኳ ከእርሷ አልፎና ተርፎ ለአፍሪካ አጉር ብሎም በመላ ዓለም ለሚገኙ የሰው ልጆች የነፃነትና የአንድምነት ተምሳሌት በመሆን በቀዳሚነት የምትጠቀስ ታላቅ አገር እንደነበረች ይታወቃል ይሁን እንጂ በየጊዜው ከውስጥና ከውጭ የሚነሱ የተለያዩ ፈተናዎችን በማስተናገድ አንዱ ፈተና ሳያልቅ ሌላው የተተካ አገር ተረካቢ ትውልድ ከኢትዮጵያ የሚፈልገውን ኢኮኖሚያዊ ማህበራዊና ሃይማኖታዊ የእድገት አስተዋጽኦችን እንዳታበረክት አድርጓታል ባለፉት በርካታ አመታት ያለፍንበት የመከራ ዘመን በእኛ ላይ ሊቆም ሲገባ ፍትህና ረትህ ሊነግስ ጥላቻ ሊወገድ መለያየት ሊቀር በግፍ እንደ ጉርፍ የሚፈሰው የንጹሃን ደም ሊቆም በየቀኑ የሚፈሰው የደሆችን ባል ሊታበስ መጽሐፉ ለእግዚአብሔር ምድር መለዋ የእግዚአብሔር ናት መዝሙር ምዕራፍ 24 ቁጥር 1 ላይ በማለት እንደ ሁሉ እንሆ ምድር ሁሉ የእግዚአብሔር ናትና የሰው ልጅ ሌላው እንኳን ቢቀር ቢያንስ በሰላም ወጥቶ በሰላም ሊገባ ህጻናት በሰላም ሊያድጉና ሊማሩ አረጋውያን የህይወት ልምዳቸውን አካፍለው ታሪክ አውርሰው ሀገርና ትውልድ መርቀው በመልካም የሽምግልና ዘመናቸው በክብር ሊሸኙ ሲገባ በተወለዱበት ሀገር መኖር አቅቷቸው እንደ በግ ሲታረዱ በጅምላ አንድ ጉድጓድ ሲቀበሩ አስከሬ ናቸው አውሬ ሲበላው ሲፈናቀሉ መድረሻተው ሲቅበዘበዙ በራሃብና በጥም በየመንገዱ ሲወድቁ ከማየት የበለጠ ድብን የሚሰብር ሌላ ምንም ከባድ ነገር በዘመናችን በምንኖርበት ምድር እንደማይኖር ይታወቃል እንደሚታወቀው ሃይማኖትና መግባር ያለው እውነተኛ የሃገር ፍቅርና የዳበረ ባህል ያለው የነገዋን ኢትዮጵያ የሚረከብ ትውልድ ማሳደክ የተነሳ ጥላቻን እንደወርስ እየተላለፈ ክቡር የሆነው የሰው ልጅ ባሰቃቂ ሁኔታ እንደ በግ እየታረደና በጅምላ እየተገደለ ደም እንደ ዝናብ እየጎረፈ መፈናቀል በከፍተኛ ሁኔታ እየተስፋፋ የወገኖቻችን መሪ ርንባ ሳይታበስ የልብ ስብራታቸው ሳይጠገን የመከራው መጠን ከጊዜ ወደ ጊዜ እያደገ መምጣቱ ለሁሉም የኢትዮጵያን ዜጎች አሳሳቢ ሆኗል በዚህ በተነሳ ሰው ሰራሽ የመከራ ዝናብ በኢትዮጵያ የሚያባራው መቼና በማን ነው የሚሉ መሰረታዊ ጥያቄዎች አፋጣኝ ምላሽ የሚያስፈልጋቸው ናቸው በመሆኑም ሰኔ 11 ቀን 2014 ዓም በምዕራብ ወለጋ ግንቢ ወረዳ ዞን ቶሌ ቀበሌ ከአንድ ሺህ በላይ የሚሆኑ ንጹዋን ዜጎች ህጻናት ሴቶችና ሽማግሌዎች ላይ የሰው ደም እንደ ውሀ የሚጠጣው ወነግሸኔ ያደረሰው አሰቃቂ ሁኔታ በዘመናት ታይቶ የማይታወቅ የሰው ልጅ ሊያደርገው ቀርቶ ሊያሰበው የማይገባ የጭካኔ የሚመጨረሻ ደረጃ በመሆኑ ልባችን በሀዘን ተሰብሯል አይናችን በእንባ ተሞልቶ እኛ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ሰሜን አሜሪካ አጉረ ስብከት የምንገኝ ሊቃነ ጳጳሳት የተፈጸመውን ግፍና ድርጊት በማውገዝ በላይ በሰማይ ላለው እውነተኛ ዳኛ እንዲሁም በአለም ላይ ለሚገኙ የሰው ልጅ መብት ተቆርቋሪዎች እንዲሁም ለኢትዮጵያ ህዝብ በሙሉ ጩኸታችንን እናሰማለን ለአለፉት በርካታ አመታት በሀገራችን ኢትዮጵያ በምስራቅ በምዕራብ፣ በሰሜን እና በደቡብ በአራቱም አቅጣጫዎች እየታየ ያለው ዘርንና ሃይማኖትን ምክንያት ያደረገ ግድያ መፈናቀል የእርስ በርስ ጥላቻና ጥቃት ለረጅም ዘመናት በዘር በሃይማኖት በባህል በመከባበር በማህበራዊና ና መንፈሳዊ ኑሮም አብሮ ተሳስሮ የኖረው የኢትዮጵያ ህዝብ ከጊዜ ወደ ጊዜ መፍትሄ ለሌለው ችግር የዘር ጥላቻና የተሳሳት አመለካከት ሰለባ መሆኑ በእጅግ አሳዝኖናል የዚህም ዋና ምክንያት በየክልሉ ያሉ በአንዲት አገራችን ኢትዮጵያ ተከባብሮና ተቻችሎ ይኖር የነበረውን የኢትዮጵያ ህዝብ በህገ መንግስቱ የተቀመጠውን የክልል ግዛት መሰረት በማድረግ ሁሉም ከሚናገረው ቋንቋና ከተወለደበት ብሄር ወይም አካባቢ ውጭ በምስራቅ በምዕራብ በሰሜንና በደቡብ የኢትዮጵያ ክፍል ተንቀሳቅሶ መስራትን መኖር እንዳይችል በመገደዱ አሁን ከሚታየውና በየቀኑ ከምንሰማው ችግር ላይ ከመድረስ ባሻገር በብዙ ሚሊዮን የሚቆጠር የኢትዮጵያ ህዝብ የዕለት ምግብ እንዲያጣ በበሽተና በተለያዩ ችግሮች እንዲሰቃይ ያድርጎታል እነዚህን ሁሉ ስንመለከታቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አገራዊ እንደ መጠን የህዝቦቿ ስቃ ያሳዝናታል ጥንታዊት ሐዋርያዊት ታሪካዊት ብሔራዊት የሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ አሁን ባለንበት የ ክፍለ ዘመን በሀገር ውስጥና በውጭ አለም የሚገኙ የኦርቶዶክስ ተዋዶ እምነት ተከታዮች የምትሰጠውን መንፈሳዊና ማህበራዊ አገልግሎት ዘመን ተሻጋሪ ከመሆኑ በላይ ከዋሪት የተረከበችውን እምነት ስርአተ ቤተ ክርስቲያን አስተምሮት ቱፊት በመጠበቅና በማስጠበቅ እንዲሁም ሀገርን ከነ ድንበሩ ከነክብሩ ከነ ፊደልን ከነቁጥሩ ቁጥሩ ባህልን ከናለባበሱና አክብሮ እንዲያስ በማድረግና የተለያዩ ቋንቋ ተናጋሪ የሆኑ ልጆቿን በእኩልነት በፍቅር በአንድነት በሰላም በመያዝ ለትውልድ ያበረከተችው ቋሚ ታሪክና አገራዊ ፍቅር የሚረከብ መልካም ትውልድ መተካት አስፈላጊ መሆኑን ታምናለች ስለዚህ የተከበራችሁና የተወደዳችሁ ኢትዮጵያና ኢትዮጵያት ለዘመናት በአለም ላይ መታወቂያችን የሆነውን ተቻችሎ በአንድነት መኖርን ለሌላው ማሰብን ጨዋነትን ወገን ወዳድነትን ተሳስቦና ተግባብቶ መኖርን ከምን ጊዜውም በበለጠ የምናሳይበት ፈታኝ ወቅታውን እንደሆነ በማወቅ ከመለያየት ይልቅ አንድነት ከጥላቻ ይልቅ ፍቅርን ከውውከት ይልቅ ሰላምን ከመገፋፋት ይልቅ መቻቻልንና መተሳሰብን የዘውትር ተግባራችን አድርገን በመያዝ አባ ቶቻችን የህይወት መስዋዕትነት ከፍለው ጠላትን ድል አድርገው ነፃነቷንና ታሪኳን አስከብረው ያቆዩልንን ኢትዮጵያን ከነሙሉ ሙሉ ክብሯ ለትውልድ ልናስረክብ ግድ በዚህ ፈታኝ ወቅት በኢትዮጵያ ላይ ያለው ልዩነትና የእርስ በርስ መገዳደል መፈናቀልና አለመግባባት ሁላችንም እጅግ በጣም ያሳስበናል ስለዚህ የምንናገረውን የቋንቋ ልዩነት ተጠቅመን የነበረንን አንድነት ሰላምና ፍቅር ከምናጠይልቅ በእምነት በኩል ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና አይሁዳዊ ወይም የግሪክ ሰው የለም ባሪያም ወይም ጨዋ የለም ወንድም ሴትም የለም ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁና ገላትያ ምዕራፍ 3 ቁጥር 28 ተብሎ የተነገረውን የወንጌል ቃል ተጠቅመን የምንገነባው አንድነት ከምንም ይበልጣል ስለዚህ ቤት የእግዚአብሔር ነው ቤት ለእንግዳ ያለ የሚያስተናግድ ደግ ህዝብ የነበረባት ሀገር ቤትን እያፈረሰና እያቃጠለ ቤት አልባ የሚያደርግ ቀኝና ግራቸውን ያለዩ ህጻናትን የሚገድል ሰውን እንደ በግ እያረደ የሚበላ ትውልድ እንዴት በኢትዮጵያ ምድር ላይ ተፈጠረ አሁን ባለንበት በአንደኛው ክፍለ ዘመን ሀሳብን በሰለጠነ መንገድ በመስጠትና በመቀበል የዓለም ህዝቡ በአንድ ላይ ተቻችሎና ተስማምቶ እየኖረ ሳለ በኢትዮጵያ ምድር በተለይም በኦሮሚያ ክልል በምዕራብ ወለጋ በየጊዜው በእግዚአብሔር አያና ምሳሌ የተፈጠረው ወገኑን ወንድምናህቱን በየጊዜው እየገደለ በየጫካው ላውር የሚሰጥ ነፍሰ በላ ትውልድና የፖለቲካ ድርጅት በህግ እንዲጠየቅ በማድረግ ለኢትዮጵያ ዜጎች በያሉበት በሙሉ በሰላም የመኖር ዋስትና መስጠት የኢትዮጵያ መንግስት እንዴት እንዳልቻለ ለሁላችንም መልስ የሌለው ጥያቄ ሆኖብናል በኢትዮጵያ ምድር የሚኖሩ ኢትዮጵያንና ኢትዮጵያት ከሰማኒያ በላይ የሚሆኑ በርካታ የተለያዩ ቋንቋዎችን እንደሚናገሩ የሚታወቅ ቢሆንም ቋንቋ የእርስ በርስ መግባቢያ ና የሀሳብ መግለጫ እንጂ የእርስ በርስ መለያ መሳሪያ ባለመሆኑ ቋንቋና ዘርን መሰረት ያደረገ ፈተና በኢትዮጵያና ና በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ያንዣበበው የጥፋት ዘመን በታሪክ ከዚህ በፊት ትናንትም ሆነ ከትናንት በፊት እንዳልነበረ ይታወቃል ሃይማኖትና ዜግነት ቋንቋና ዘር ላይ የተመሰረተ ቢሆን ኖሮ በአለምና በአፍሪካ ከሁለት መቶ በላይ ቋንቋዎችን የሚናገሩ እንደ ናይጄሪያ ያሉ ሀገራት በአንድ ደቂቃ ውስጥ መንግስት አልባ ከመሆን አልፈው የሰው ልጆች የማይኖርባቸው ምድረ በዳዎች በመሆን በታወቁ ነበር ነገር ግን ስደተኞችን በክብርና በፍቅር በመቀበል በነፃነት በኩልነት በአንድነትና በሰላም ለዘመናት የሰው ዘር የሆኑን ሁሉ ያስተናገደች ሀገራችን ኢትዮጵያ ካለፉት በርካታ አመታት ጀምሮ የሰው ልጅ በአንድነትና በሰላም መኖር የማይችልባት የደም ምድርና ታሪክ አልባ ስትሆን ማየት ነቢዩ ዮናስ አሁንም አቤቱ ከህይወት ሞት ይሻለኛልና እባክ ነፍሴን ከኔ ውሰድ ትንቢተ ዮናስ ምዕራፍ አራት ቁጥር በማለት ወደ አምላኩ ያቀረበውን ልመና የኛም የልብ መሻት እንዲሆን ተገደናል በመጨረሻም በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን በሰሜን አሜሪካ አጉረ ስብከት የምንገኝ ሊቃነ ጳጳሳት በሀገራችን ኢትዮጵያ በምዕራብ ወለጋ ግንቢ ወረዳ ዞን ቶሌ ቀበሌና እንዲሁም በሌሎች አካባቢዎች በደረሰው የንጹሃን ዜጎች አሰቃቂ ጭፍጨፋ በንብረት ሞደም በየጊዜው በዜጎች መፈናቀልና መሰደድ የተሰማንን ልባዊ ጥልቃዘን በአጽንኦት እየገለጽን አንደኛ በምዕራብ ወለጋ ግንቢ ወረዳ ዞን ቶሌ ቀበሌ በበርካታ ንጹሃን ዜጎች ላይ የደረሰውን አሰቃቂ ሁኔታ በአጽንኦት እያወገዝን መንግስት በሀገራችን በኢትዮጵያ ያሉትን ውስጣዊና ውጫዊ ችግሮች ከግምት ውስጥ በማስገባት ለዜጎች የእኩልነትና የፍትህ ዋስትና በመስጠት መብታቸውን እንዲያረጋግጥላቸውና በያሉበት በሰላም እንዲኖሩ እንዲያደርግ ጥሪ እናቀርባለን ሁለተኛ ሀገራችን ኢትዮጵያ በታሪኳ የእንግዳ ተቀባይነት አኩሪ ታሪክ ያላት ሀገር እንደመሆኗ የማይካዳቅ ነው ከዚህም አንጻር በተለያዩ ጊዜያት ወደ ሀገራችን የመጡ ስደተኞችን ተቀብላ ያስተናገደች አሁን ደግሞ በውጭ በስደት የሚኖሩ ልጆቿ በጳዳ ሀገር ህጋዊ መብታቸው ተጠብቆላቸው እየኖሩ መሆናቸው እየታወቀ ኢትዮጵያንና ኢትዮጵያ ተወገኖቻችን በገዛ ሀገራቸው የዜግነት መብታቸው እንዲከበር መንግስትና የክልል ባለስልጣናት የህግ የበላይነትን በማስከበር ወንጀል የፈጸመውን ድርጅት ሆነ ግለሰብ ለፍርድ እንዲያቀርብ በአጽንኦት ታሳስባለች ሶስተኛ ሁሉም የሃይማኖት መሪዎች የዘር እና የፖለቲካ ተጽዕኖ ሳይደረግባቸው ቅዱስ መጽሐፉ እነሆ የሚያስታርቁ ብፅዋን ናቸው የእግዚአብሔር ልጆች ይባላሉና ምዕራፍ አምስት ቁጥር ዘጠኝ እንዲል ለእርቅና ለይቅርታ በቁርጠኝነት በመነሳት ኃላፊነታቸውን በትጋት እንዲወጡ በአክብሮት እንጠይቃለን አራተኛ በሀገራችን ኢትዮጵያ የሚኖሩ ዜጎች በሙሉ ሌላ ሀገር ስለሌላቸውና በሰላም በፍቅር በአንድነትና በህብረት በመተሳሰብ በመከባበር በመቻቻል በኩልነትና በወንድማማችነት መንፈስ በያሉበት አብረው እንዲኖሩ ጥሪያችንን እናቀርባለን አምስተኛ በመጨረሻ የኢትዮጵያ ህዝብ ሆይ መናገር በማይችሉ ህጻናት ከየትኛውም የፖለቲካ ድርጅት የሌሉ ሴቶች ሴቶቻችን እናቶቻችን አባቶቻችን እንዲሁም አዛውንት ሽማግሌዎች በዘራቸው በቋንቋቸውና በማንነታቸው ምክንያት በመግደልና በማፈናቀል የዘር ማጥፋት ወንጀል የፈጸሙትን አካላት በማጋለጥ በግ እንዲጠየቁ ለማድረግ ሁላችንም ድርሻችሁን እንድትወጡ በአክብሮት እየጠየቅን እግዚአብሔር አምላክ የሞቱ እግኖቻችንን ነፍስ በአጸረገነት እንዲያሳረፍልን ለአዘኑ ቤተሰቦችም መጽናናት እንዲያድልልን በውስጥና በውጭ ያሉ የኢትዮጵያን ጠላቶች እንዲያስታግስልን በኢትዮጵያ ምድር ሰላም ፍቅርና አንድነት እንዲሰፍን እግዚአብሔር በጸሎት ሁላችን እንድንጠይቅ እናሳስባለን ልውል እግዚአብሔር አገራችን ኢትዮጵያን ቅድስ ቤተ ክርስቲያናችንን ይባርክ በኢትዮጵያ ኦርቶዶክስ ተዋዶ ቤተ የሰሜን አሜሪካ አጉረ ስብከት ሊቃነ ጳጳሳት ማዕከል ሸኔን በጋራ ከመፋለም ውጪ አማራጭ እንደሌለ የአማራና የኦሮሚያ ክልል ርዕሰ መስተዳደሮች ገለጹ የአማራና ኦሮሚያ ክልል ከፍተኛ መራሮች በኦሮሚያ ክልል አሸባሪ ሸኔ በፈጸመው አሰቃቂ ጥቃትና በቀጣይ የሽብር ጥቃቶችን መመከት በሚያስችሉ ጉዳዮች ላይ መክረዋል ክልሎቹ የሽብር ቡድኑ ለፈጸመው አረመናዊ ተግባር የእጁን እንዲያገኝ አስቀድሞ ከተጀመረው ዘመቻ ባለፈ በጋራ የህግ ማስከበር ስራውን እንደሚያጠናክሩ ገልጸዋል። በውይይቱ ላይ ጠላቶቻችን ብሄርን ለይተው በማጥቃት እርስ በርሳችን እንድንጫረስ የሚያደርጉትን የራሳቸውን አላማ ለማሳካት ነው ያሉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍ ያለ አመራሩ ይህንን በግልጽ ተገንዘቦ አቋም ሊዝ ይገባል ብለዋል ከህዝባችን ጋር በመቀናጀት በቀጣይ ተመሳሳይ የጸጥታ ችግር እንዳይከሰት በጋራ ተባብረን መስራታችንን ማረጋገጥ አለብን ያሉት ርዕሰ መስተዳደሩ ወደፊት የሚመጣ ችግር ካለ በጋራ ለመከላከል በየደረጃ ያለው አመራር እያጣራን በመረጃ ላይ የተመሰረተ እርምጃ በመውሰድ የህዝባችን ሰላምና ደህንነት እናረጋግጣለን ብለዋል የአማራና ኦሮሚያ ክልል በአዋሳኝ አካባቢዎች መረጃ እየተቀየሩና የጋራ ኮሚቴ እያዋቀሩ የጋራ ጠላታቸውን በጋራ እንደሚዋጉ አስታውቋል ሸኔ የአማራ ጠላት ብቻ ሳይሆን የሁላችንም ነው ያሉት እርሰ መስተዳደሩ መላ ኢትዮጵያን ህግ የማስከበር እርምጃውን በጽናት መደገፍ እንዳለባቸው ገልጸዋል የኦሮሚያ ክልል እርሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው ጠላት ከለውጡ ጀምሮ በክልሉ ግጭቶችን በማስነሳት ግድያዎችን በመፈጸምና ጥቃቶችን በማድረስ መቀጠሉን አንስተዋል በዚህም ህዝቡ አመራሩና የጸጥታ ኃይሉ ተፈትኗል መስዋዕትነትም ከፍሏል ነው ያሉት ርዕሰ መስተዳደሩ ሸኔ በተደጋጋሚ በንጹሃን ላይ ጥቃት የሚፈጽመው የአማራና የኦሮሞ ህዝብን ለመለያየት መሆኑን ጠቁሞ ኢትዮጵያ ላይ ፍርሃት ለማስፈን አለመ መሆኑንም አንስቷል የሸኔ የሰሞኑን ተግባር የእያንዳንዳችን ልብ ቢሰብርም የሁለቱ ህዝቦች አንድነት ግን በፍጹም ሊሰበር አይችልም ያሉት ርዕሰ መስተዳደር ሽመልስ ሁለቱም ክልሎች በተሻለ በጋራ እንደሚሰሩ አስተዋውቋል የሽብር ቡድኑ እኩይ ድርጊቱን አመራሩ ማውገዝ ብቻ ሳይሆን አሸባሪውን የእጁን እንዲያገኝ ያለምህረት እርምጃ በመውሰድ የኢትዮጵያ አንድነት ለማስቀ መቀጠል ተያይዞ መስራት ይጠበቅበታል ብለዋል ሁለቱም ክልሎች በጋራ ምን መስራት እንደሚችሉ የማይውቁና በተግባር ያረጋገጡ ናቸው ያሉት ርዕሰ መስተዳደሩ በሸኔ ና በሌሎች ጽንፈኞች ኃይሎች ላይ የተጀመረውን እርምጃ በወታደራዊ በፖለቲካዊ ስራችን ማጠናከር አለብን ሲሉ ገልጿዋል የሁለቱ ክልል ከፍተኛ አመራሮች በውይይታቸው በአጎራባች አካባቢ የተቀናጀ ስራ በመስራት ጽንፈኛን እንታገላለን የሽብር ጥቃቶችንም እንመክታለን ብለዋል መረጃው የፋና ነው በድምቀት አስመርቋል ኮሌጁ በዲፕሎማ መርሃ ግብር ያስመረቃቸው ሀያ ደቀ መዛሙርት ሲሆኑ ለአራት ወራት የአጭር ኮል ወሰዱ የወሰዱ ካህናትን ጨምረው ሀምሳ ደቀ መዛሙርትን አስመርቋል የምረቃ መርሀ ግብር ብጹ አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብጹዋን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው በርካታ አባቶች እንዲሁም የተመራቂ ቤተሰቦች በተገኙበት ተካሂዷል በትምህርታቸው ከፍተኛ ውጤት ላስመዘገቡ ተማሪዎችም እንደየደረጃቸው የሚዲያ ላይ አሽልማት ተበርክቷል ከዚሁ ጋር ተያይዞ ብጹ አቡነ ጎርጎሪዎስ በአመረ ብርሃን ቅዱስ ገብርኤል ገዳም ግቢ ውስጥ የሚገኙ መሰረተ ልማቶችን ለእንግዶች አስጎብኝተዋል ዘገባው የኢዮትሲ ነው የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች ለአሁኑ ያዘጋጀንላችሁ መረጃ እንደሰማችሁት ነበር አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን ዛሬም እንደምንለው ሁላችንም በህብረት ንቁም እግዚአብሔር አምላክ አገራችንና ቅድስት ቤተ ክርስቲያናችንን ይጠብቅልን ይቆየን